እንደምን አላችሁ? ሰላም ናችሁ ወይ? በጌታ በኢየሱስ ክርስቶስ ስም በያላችሁበት ሁሉ ሰላማችሁ እንበዛ። እግዚአብሔር ከእናንተ ጋር እንዲሆን የሁል ጊዜ ምኞቴ ጸሎቴ ሲሆን፣ እግዚአብሔር በረዳን መጠን በዚህ ቻናል አብረን የእግዚአብሔርን ቃል የምንከፋፈል ይሆናል። አብረን እናጠናለን። በዩቱብ ቻናላችን በዚህ እግዚአብሔር ይረዳናል። እያንዳንዳችን ፋሚሊ ሆነን በጋራ የእግዚአብሔርን ቃል እንማማራለን። እኛም እኔም በበኩል የምችለውን እግዚአብሔር በእኔ ውስጥ ያስቀምጠውን ሼር አደርግላችኋለሁ። ክፍት ነው ከእናንተም እኔ ማንም ሰው ማለት ነው ያንም እንዲያደርግ እየጋበዝኩኝ ለዛሬ ወዳለ ወደ ያው እግዚአብሔር ቃል እመጣለሁኝ። የዛሬን ቃል በሆነ ስፍራ በጥቂት ሰዓት ሼር እንደራረጋለን። እሱም ወደ አንደኛ ቆሮንቶስ ሰዎች መጽሐፍ ምዕራፍ 3 ከቁጥር 9 ጀምሮ ያለውን እግዚአብሔርን ቃል በጌታ በኢየሱስ ስም አነብና ወደሚፈልገው ሐሳቤ እሄዳለሁ። እንደዚህ ይላል፣ እኛ ከእግዚአብሔር ጋር አብረን የምንሰራ ነንና እናንተ የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንጻ ናችሁ። ከእግዚአብሔር በተሰጠኝ ጸጋ መጠን እንደ አንድ ብልህ ግንበኛ መሰረትን ጣሉ፣ ሌላውም በላዩ ላይ ይገነባል። ነገር ግን እያንዳንዱ እንዴት እንደሚገነባ መጠንቀቅ አለበት። ምክንያቱም አንድ ጊዜ ከተመሰረተው መሰረት በቀር ሌላ መሰረት መጣል የሚችል ማንም የለም። ይህ መሰረት ኢየሱስ ክርስቶስ ነው። ማንም በዚህ መሰረት ላይ በወርቅ ወይም በብር፣ በከበረ ድንጋይ ወይም በእንጨት፣ በሳር ወይም በአገዳ ቢያንጽ ስራው እንዴት እንደሆነ ይታያል። ምክንያቱም ያ ቀን ወደ ብርሃን ያመጣዋል። በእሳት ስለሚገለጥ እሳቱ የእያንዳንዱን ሰው ስራ ምንነት ይፈትናል። ማንም የገነባው ስራ ቢጸናለት ሽልማቱን ይቀበላል። ስራው የተቃጠለበት ግን ሽልማት ይቀርበታል፣ እርሱ ራሱ ግን ይድናል። ይሁን እንጂ የሚድነው በእሳት ውስጥ በጭንቅ እንደሚያልፍ ሆኖ ነው ይላል። በዚህ ክፍል እንደ አሁን እንዳነበብኩላችሁ ሐዋርያው ጳውሎስ በምሳሌ ሊያሳይ የፈለገ አንድ ትልቅ ነገር አለ። ያም ትልቅ መሰረት መሰረት ስለምን ነገር ማሳየት የፈለገ ነው እና ስለዚህ አራት ነገሮችን ያነሳል። አንደኛ መሰረት፣ ሁለተኛ ግንበኛ ወይም ግንባታ ወይም ህንፃ፣ ሶስተኛ እሳት፣ አራተኛ ደግሞ ሽልማት ወይም ደሞዝ እያለ ያነሳል። ስለዚህ እነዚህ አራት ነገሮችን እንደ ምሳሌ ያነሳልና እየዘረዘረ ወደ ትምህርቱ ይሄዳል ማለት ነው። እና ምንድን ነው መሰረት ማለት? እንዲህ አንድ ሐዋርያው እንደሚናገር ቅዱስ ጳውሎስ እንደሚናገር እዚህ ጋር እንደ ብልህ ግንበኞች መሪ እኔ መሰረት ጣልኩኝ ነው። ምንድን ነው ይሄ መሰረት? መቼም አንድ ቤት ሲሰራ፣ አንድ ህንፃ ሲሰራ መሰረት አለ። መሰረቱ ካላማረበት ቤቱ መጨረሻው አያምርም ማለት ነው። ህንፃው ሰክሰስፉል አይሆንም ማለት ነው። ስለዚህ ግን በእኛ ኮንቴክስት በክርስቲያኖች አረዳድ እኛ የምናምነው ክርስቶስ ኢየሱስ ነው። ሐዋርያው ጳውሎስ ሊያስተምር የፈለገው መሰረት የእኛ ፋውንዴሽናችን ኢየሱስ ክርስቶስ ነው ማለት ነው። ሰው በዚህ በኢየሱስ ክርስቶስ በተጣለው መሰረት በሞተው በተነሳው በተሰቀለውና ሞትን ድል አድርጎ በተነሳው በኢየሱስ ክርስቶስ ላይ መሰረት ጥሏል። እንዴት ነው ይህን መሰረት የጣለው? ልክ ሐዋርያ ጳውሎስ አሳዳጅ ከነበረበት ተመልሶ የክርስቶስን ትልቁን ወንጌል ለመስበክ ስት ላይ ጌታ ኢየሱስ ክርስቶስ ከለየው በኋላ እንቁ የእግዚአብሔርን ክብር የሚሸከም ዕቃ ሆኖ ከተመረጠ በኋላ እሱ በድፍረት ወንጌልን ይናገራል፣ ቀድሞ እየሄደ ማለት ነው። እና ስለዚህ እኔ ያለፍኩኝ መሰረት ጣልኩኝ፣ ሌላው ደግሞ በዛ መሰረት ላይ ይገነባል በአቅሙ።
በዚህ መሰረት የሚጥለው መሪ ኢንጂነር መሪ መሐንዲስ ሐዋርያው ጳውሎስ ነው። ሌሎች ደግሞ ብዙዎች አሉ፣ እኛም ጭምር አሁን ዛሬ የዚህ ዘመን አገልጋዮች የምንባል ሁሉ እያንዳንዳችን በእግዚአብሔር ቤት በክርስቶስ ኢየሱስ ያመንን ሰዎች እያንዳንዳችን የሚንገነባው ያ ስራችን ግንባታው በጥንቃቄ መሆን አለበት። ያንን ጳውሎስ ያስተምራል። ሶ ጌታችን ኢየሱስ ክርስቶስ መሰረታችን ነው። መሰረቱ ላይ ግን ብዙ አይነት ግንባታ ሰዎች ይገነባሉ። አንዳንዶች በወርቅ፣ ሌሎች በብር፣ አንዳንዶች ደግሞ በከበረ ድንጋይ፣ በአገዳ፣ በእንጨት፣ በሳር ይገነባል ወይም ይታነጻል ቤቱ ማለት ነው። እኛ እግዚአብሔር ቤት ነን፣ የእግዚአብሔር ህንጻ አለን። በዚህ ህንጻ ላይ ሰዎች ሁሉ እኛም ሁላችንንም አስተዋጽኦአችንን እናደርጋለን። የምንችለውን እያደረግን እናነጻዋለን፣ ወይም ግንባታው ፉል እንዲሆን ዘንድ ፍጹም እንዲሆን ዘንድ አንድ ቤት ተሰርቶ ተመርቆ ሰው እንዲኖረው እስከሚደረግ የሚያስፈልግ ፕሮሰስ አለ አይደለ? ያንን ፕሮሰስ ሁሉ ማለፍ ማለት ነው። እንግዲያውስ ይህንን ሁሉ ሲያልፍ በእነዚህ በተዘረዘሩ ስድስት ነገሮች በወርቅ፣ በብር፣ በከበረ ድንጋይ፣ በእንጨት፣ በእሳት ወይም በአገዳ ያነጻል ሰው። ሐዋርያ ጳውሎስ እነዚህ ስድስት ነገሮችን ያስተምራል። እንግዲህ ላሳያቸው የፈለኩት ትልቅ ነገር አለ። የመጀመሪያው መሰረታችን ኢየሱስ ክርስቶስ ነው። ይህንን መሰረት ማንም ሊቀይረው ሊሽረው ማይችል ያው የሆነ ጌታችን ኢየሱስ ክርስቶስ በቀራንዮ መስቀል ላይ የተሰቀለው የሞተልን ደግሞ ሞትን ድል ነስቶ ወደ አብ ቀኝ ሄዶ እኛ ለወስድ ተመልሶ ቦታ ዘጋጅቶ ለመጣ ያለውን ጌታን ኢየሱስ ክርስቶስን መሰረት የምጻረር ወንጌል ሚናገር መልአክ እንኳ ቢሆን የተረገመ ይሁን ብሎ ነው የተናገረው። ጳውሎስ ደፋር ነው አይደለም? ሰው መልአክ እንኳ ቢሆን ከተሰበከው ወንጌል ሌላ ወንጌል ከተሰበከው ከክርስቶስ ወንጌል ሌላ የሚሰብክ እሱ የተረገመ ይሁን ይላል። እዚህ ምንነታችን በእሳት ይፈተናል። ርዕሴን አልነገርኳችሁም እስከሆነና ርዕሴ ምንነቱ በእሳት ይፈተናል። ምንነታችን የሁላችንም ምንነት በምን ይፈተናል? በእሳት ይፈተናል የሚል ነው። አሁን ላወራችሁ የምፈልገው የእያንዳንዳችን ምንነት በእሳት ይፈተናል። እሳት ይፈትነዋል። እሳት ውስጥ ተፈትኖ የሚያልፍ እሳት ውስጥ ተፈትኖ የማያልፍ ምንነት የየራሳችን የአገልጋዩ ጌታ ኢየሱስ ክርስቶስን የተቀበለው የአዲስ ኪዳን አማኝ ሁሉም ካህን ነው፣ ሁሉም አገልጋይ ነው። ስለዚህ የሱ የኛ ምንነት እሳት ውስጥ ተስት ተደረግና ያልፋል። ወርቅ እሳት ውስጥ ተስት ተደርጎ ስላለፈ ነው በጣም ውድ የሚያምር የሆነው። የኛ ምንነት እንዲሁ ነው። ስለዚህ ይሄን ሐሳብ ነው ላሳያችሁ የሚፈልገው። ምንነታችን በእሳት ይፈተናል። እሳት ምንድን ነው? ሐዋርያ ጳውሎስ ካነሳቸው ነጥቦች አንዱ ነው እሳት። እሳት የእግዚአብሔር ፍርድ ነው። እግዚአብሔር በመጨረሻው ቀን እያንዳንዱን በፍርድ ፊት ያቀርበዋል። ሁላችንም በእሳት ፊት እንቀርባለን። ትልቁ የህይወት መዝገብ ይከፈታል ማለት ነው። ያኔ የኛ ስራ ይገለጣል። ጨለማው በጨለማ የተሰራው በቀን የተሰራው በሌሊት የተሰራው ሁሉ ወደ ብርሃን ፊት ይመጣል። እኔ እንደገና መጽሐፍ ቅዱስ ላይ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 5 ላይ እንደዚህ ይላል፣ ስለዚህም በጨለማ የተሰራውን ደግሞ ወደ ብርሃን የሚያወጣው የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ። በዚያን ጊዜ ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናል። ለእያንዳንዱ ምስጋና ከእግዚአብሔር ዘንድ እስከሚሆን ድረስ ለእያንዳንዱ ክፉም ለሰራው ደግም ለሰራው ምስጋናው በእጁ እግዚአብሔር እስከሚሰጥ ድረስ እንደገና ሁለተኛ ቆሮንቶስ በዚህ መጽሐፍ ሐዋርያ ጳውሎስ ምዕራፍ 5 ቁጥር 10 ላይ ምን ላለ መሰላችሁ? መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድረት ይቀበላል። ይቀበል ዘንድ ሁላችን በክርስቶስ ፍርድ ወንበር ፊት
ልንገለጥ ይገባናልና ያንዳንዳችን በስጋችን የሰራነው ስራ በፍርድ ወንበር ፊት ሊገለጥ ግድ ነው። ወንበሩ ፊት ቀርቦ ወንበሩ ምለውን እግዚአብሔር ምለውን። ስለዚህ የኛ የሰራነው ስራ ቀድም እንዳልኩኝ ወይ ወርቅ ሊሆን ወይ ብር ወይ አገዳ ወይ እንጨት ሆኖ ቴስት ይደረጋል ማለት ነው። ስለዚህ እያንዳንዱ እዚህ ክፍል ላይ እነዚህ ክፍሎች አንድ ላይ ሆነው የሚናገሩት ሊያስተላልፉ የፈለጉ መልእክቶች አሉ። ሰው ክፉም ይስራ ደጉም ይስራ፣ ጊዜውን ጠብቆ ግን ዋጋውን ከእግዚአብሔር እጅ ይቀበላል። ሽልማት አድርጎ ፍርድ አድርጎ እንደ ደመወዝ ሊሆን ይችላል whatever it is። እግዚአብሔር ግን ቀኑን ጠብቆ ይሰጣል። ማናችንም እንሆን ምን ነብይ ይሁን አገልጋይ ይሁን ዘማሪ፣ ማንኛውም ሰው በሰራው ስራ በእግዚአብሔር ፊት ይቀርባል። እግዚአብሔር ፊት ራቁትን ነን፣ እግዚአብሔር ፊት ባዷችን ነን። እግዚአብሔር ሁሉን ነገራችንን ነው የሚያየው። የተደበቀ ነገር አንድም በእግዚአብሔር ፊት ጨለማ አለን የለም። በእግዚአብሔር ፊት ጨለማ የለም፣ ሁሉም ብርሃን ነው ነው የሚለው። ምክንያቱም ክርስቶስ ኢየሱስ ራሱ ብርሃን ነው። ራሱ የሚያበራስ ከሆነ ድረስ ልክ ጨለማ ቤት ለገብተን ማብራት ኦን ስናደርግ ማብራት እንደ ጨለማው ሁሉ ጌታችን ኢየሱስ ክርስቶስ በመጣበት ቦታ ነው ሞር ጨለማ፣ ያንዳንዱ ነገር ብርሃን ነው ማለት። ስለዚህ ያንዳንዱ ሰው የሰራው ስራ ቀኑን ጠብቆ ወደ ብርሃን ፊት ስለሚመጣ ወደ ፍርድ ፊት ማለት ነው ስለሚመጣ ምነቱን ነው ብለው አሁን ቻኩላችሁ አትፍረዱ፣ ማናችንም አንፍረድ። ስለዚህ ይህ ጉዳይ ቀኑን ይጠብቃል፣ በኃያሉ በአምላካችን በእግዚአብሔር ፊት ይገለጣል ማለት ነው። አስተማሪዎች፣ ሰባኪዎች፣ ዘማሪዎች፣ ነቢያት፣ አገር መሪዎች፣ የቤተክርስቲያን መሪዎች፣ የሰው ዘር ሁሉ በእግዚአብሔር ፊት አሁን ላይ ራቁቱ እንድታያል። እግዚአብሔር ሁሉንም ያያል። አምላካችን ስም የተባረከ ይሁን። የሚያይ አምላክ ስላለን ስሙ ይባረክ። ስለዚህ በዚህ አምላክ ፊት ነው ያለነው። በጓዳ ሆነን እንጸልይ ብንሆን ወደ እግዚአብሔር ምንቃተት ብንሆን ለፊትህ ምንጮህ ብንሆን እግዚአብሔር ትክክለኛውን ወንጌል እንዲያመጣ ምድርቱ ላይ እግዚአብሔር ትክክለኛውን ስራ እንድሰራ መሪ ትክክለኛውን ስራ እንድሰራ ምንጮህ ስተትም ምንሰራ ቢኖር እግዚአብሔር ሁሉን ያያል። እግዚአብሔር ሁሉን መስግቦታል። ስለዚህ ሁሉም በእግዚአብሔር ፊት ራቁቱ መሆን ልናውቅ ይገባል። በትልቁ መዝገብ ላይ እየተመዘገበ ነው ስራችን፣ እየተመዘገበ ነው። ቀኑን ጠብቆ ወደ ብርሃን ይመጣል፣ ወደ ፍርድ ፊት ይመጣል፣ ወደ እሳቱ ፊት ይመጣል ማለት። ስለዚህ እግዚአብሔር ፍርድ መሳሪያው እሳት ነው። አንዳንድ ሰነፎች፣ አንዳንድ ሞኞች፣ አገልጋዮች፣ አስተማሪዎች እንደምናገሩ ጌታ ኢየሱስ አይም ብለው እንደተመቻቸው እንደሚሉት አይደለም። እግዚአብሔር ለንስሐ ለምህረት ጊዜ ሰጥቶ ዝም ያለው እንጂ እግዚአብሔር ስለማያይ አይደለም። እግዚአብሔር ስለማይናገር አይደለም። እግዚአብሔር ስለማይመለከትና ጣልቃ ገብቶ መስራት ስላቃተው አይደለም። እግዚአብሔር ያያል፣ እግዚአብሔር ይመለከታል። ደግሞም በርግጥ እግዚአብሔር ይመጣል፣ ለእያንዳንዱ እንደየስራው ዋጋውን ይሰጣል። እንግዳውስ እሳት ምንነታችን ይፈታል። በሁለት ክፍል ከፍለን እኔና እንጨርሳለን። እሳት ምንነታችንን ስፈት ነው የማይቃጠልና የሚቃጠል ብለን ሁለቱን ሐሳብ ባጭሩ እናገርና እጨርሳለሁ። የሚቃጠል ምንነታችን፣ የማይቃጠል ምንነት አለ እንደየስራችን። ስለዚህ እሳት ስፈት ነው። ወርቅ፣ ብር፣ የከበረ ድንጋይ ቢሆን ስራችን አይቃጠልብንም ማለት ነው። ወርቅ፣ ብር ወይም የከበረ ድንጋይ እሳቱን ያልፋል፣ ትስት ስደረቅ እሳቱን ያልፋል ማለት ይሄ አይቃጠልም። እግዚአብሔር ቤታችንን ስንሰራ በእነዚህ ብንገነባው፣ ክርስቶስ ኢየሱስ መሰረት ጥሎ ሄዷል። ሐዋርያው ጳውሎስ መሰረት ጥሎ ሄዷል። መሰረቱ ክርስቶስ ኢየሱስ ነው። በክርስቶስ ኢየሱስ ላይ ለትልቁ ቤት እየገነባን የምናመጣው እቃችን፣ የምንሰራው፣ የምናመጣቸው መሳሪያዎች ያ የኛ ስራ ዴይሊ ላይፋችን ማለት ነው። የምናወራው፣ የምናደርገው ሁሉ፣ የምንነጋገረው፣ የምናስበው ሁሉ ተደምሮ ወርቅ ቢሆን ብር ቢሆን የሚከበረ ድንጋይ ቢሆን እሳቱን ያልፋል።
ስለዚህ ክብራ ክልል ተጠብቀናል ማለት ነው። ሽልማት ተጠብቀናል ማለት ነው። በዚህ ጌታ ኢየሱስ ክርስቶስ ይመጣል። በርግጥ የሚመጣ ጊዜ እኛ በዳመናት ላይ እሱን ለማግኘት እንሄዳለን። እሱ ደግሞ ስውሩ ምጻት ሁለት አይነት ምጻት ነው ያለው፣ ግልጹ ምጻትና ስውሩ ምጻት። እናልባት ይሄን ትምርት ስለ ክርስቶስ ኢየሱስ መምጣት ስለመጨረሻው ትምርት ዘመን ሌላ ጊዜ በሌላ ቪዲዮ እንገናኝ ሊሆን ይችላል እና እሱ ላይ ሌላ ጊዜ እንማማራለን። አሁን ላይ ግን አንደኛው በስውሩ ምጻት ላይ እኛ ቤተክርስቲያንን እንነጠቃለን። ቤተክርስቲያን ማለት በጌታ በኢየሱስ ክርስቶስ አምነን እንዳለ ሰዎች ነን። ስለዚህ እኛ ስንነጠቅ በአየር ላይ ክርስቶስ ኢየሱስ ታጅቦ ይመጣል። እኛም ከዚህ እንሄዳለን፣ ዳመናት ላይ እንገናኛለን ማለት ነው። በዛም ጊዜ ሁለት ስራ ይሰራል ክርስቶስ ኢየሱስ። የመጀመሪያው የበጉ ሰርግ ነው እኛ የምንካፈለው። የበጉ ሰርግ ማለት እኛና ክርስቶስ ኢየሱስ የምንጋባበት ነው። ሁለተኛ ደግሞ በዛን ዳመናት ላይ እንደገና በዳመናት ላይ ሆነን አየር ላይ ሆነን አክሊል ወይም ሽልማት መስዋዕት የከፈሉ ለወንጌል አርበኞች የሚሸለሙበት ነው። በዚህ ሽልማት ውስጥ ልንገናኝ ነው የሚገባል። ይህ ሽልማት የምናገኘው ወርቅ ብር ቢሆን ወይም የከበረ ድንጋይ ቢሆን እኛም ሽልማቱ የምናገኝበት ነው ማለት ነው። እኛም እንድናለን፣ ሽልማቱንም እናገኛለን። መቼ? ስራችን ወርቅ ብር ወይም የከበረ ድንጋይ ሲሆን በአብ ፊት ያኔ ክርስቶስም ለእኛ ይሸልመናልም ይመሰክርልናል። ይመሰክርብናል አይደለም፣ በክርስቶስ ኢየሱስ ላይ ያፈሩትን ይመሰክርባቸዋል። በአብ ፊት እነሱ ክርስቶስን እኔን ያልተቀበሉኝ ብሎ ይመሰክርባቸዋል። እኛ ግን ጌታ ኢየሱስ ክርስቶስን መስክረን አምነን ለሌሎችም ተናግረን በግልጽ በክርስቶስ ኢየሱስ አምነን በስራችን ወርቅ ሊሆን ተፈትኖ ሲያልፍ ይመሰክርልናል። ልጆቼ ናቸው ይላል ጌታ ኢየሱስ ክርስቶስ። ጌታ ኢየሱስ እጣችንን ከነዚህ ሰዎች ጋር ያድርግልን። ሁለተኛው ስራችን ወይም ስራው የተቃጠለበት እሳት ምንነቱን ስፈት ነው። ስራው ምን የሆነበት? የተቃጠለበት። ይህ ሰው በእንጨት በሳር ወይም በአገዳ የገነበ ነው። የተመሰረተውን መሰረት በአገዳ በእንጨት ወይም በሳር የገነበ። እንግዲህ እንደምናውቀው እሳት አገዳን ያቃጥላል፣ ሳርን ያቃጥላል፣ እንጨትን ያቃጥላል። ሊያልፍ አይችልም አመድ ከመሆኑ ውጭ። ስለዚህ የነዚህ ሰዎች ስራ በእሳት ውስጥ አመድ ሆኑ። በፍርድ ወንበር ፊት ቀርበው ዴይሊ ኑሮ ላይፋቸው ስራቸው ዋጋ ቢስ ነው ማለት ነው። ትርጉም የሌለው ነው፣ ትክክለኛ አይደለም። ክርስቶስ ቃሉ እንደምለው እየኖሩት አይደለም እና ስለዚህ ይቃጠልባቸዋል። ሽልማት የላቸውም። ሽልማታቸው ይበላሻል። ሽልማታቸው ይጠፋል። ነገር ግን እነሱ በጭንቅ ይድናሉ። ሰዎቹ በጭንቅ ይድናሉ፣ ሽልማት ግን አይኖራቸውም። ድነታቸው በጣም በሚያሳዝን ሁኔታ ያዘኑ ሰዎች ናቸው። እነሱ ቀሪ ዘመናቸው ሙሉ የሐዘን ነው። ለምን? በእጃቸው ባዶ ሆኖ ነው የዳኑት ማለት ነው። በጭንቅ በእሳት ውስጥ ስራቸው ሁሉ ተቃጥለው፣ እነሱ ግን ክርስቶስ ኢየሱስን ስላመኑ ይድናሉ። በሚጥ ይላል ቃሉ፣ በጭንቅ ይላል። ግን ሽልማት ሳይኖር ድነዋል ሰዎቹ። ለምንድን የሚያዘኑት? እጃቸው ባዶ ነው። እነዛ ሰዎች አክሊል አላቸው። ቅድም በወርቅ በብር የገነቡ ሰዎች አክሊላቸውን ይዘዋል በእጁ፣ ደስ እያላቸው ነው እነሱ። እነዚህሳ የጭንቅ ድነት ለጭንቅ ነው፣ በጭንቅ ነው የዳኑት። መዳናቸው በጭንቅ ስለሆነ በጣም እያዘኑ በጣም እየተከፉ ቀሪ ዘመናቸው ለዘላለም ማለት ነው በክርስቶስ ኢየሱስ ምን ይኖርበት ነው የሰማው ኑሮ በዚህ ህይወት ነው የሚኖሩት። ሀዘንተኛ ናቸው ሰዎቹ ማለት ነው። ስለዚህ ለምሳሌ አንድ ምሳሌ ኢቭን ይሄን እንደዚህ እንኳን ባይድ እግዚአብሔርን የሰማዩን ያክል ወላው አምላክን መንግስት ባያሳይም እዚህ ምድር ነገር እንዲገባን ትምህርታችን አንድ ነገር ምሳሌ ላምሳ። አንድ ዩኒቨርሲቲ ተማሪ አንድ አመት ትምህርት ጨርሶ አንዱ በከፍተኛ ማዕረግ የተማረከ ነው የጨረሰው አንድ አመት ማለት ነው። ሌላው ተማሪ ደግሞ በዋርኒንግ ያለፈ ሁለቱንም ተማሪ ይሁን አንደኛው ተሸልሞ ነው ያለፈው በጣም በአሪፍ ውጤት ሜቢ 4 ፖይንት ምናምን ላለኛ እሱና ይሄኛው ደግሞ በዋርኒንግ ያለፈው ተማሪ አለ። ሁለቱንም ተማሪ እንየው። ይሄኛው በዋርኒንግ ያለፈው ተማሪ በማስጠንቀቂያ ይሄን ያህል ክራይቴሪያ ካላሟላ ቀጣይ አመት ትባረራለህ። ይሄ ልጅ ልባረር ነው ያለው። ስለዚህ በማለፉ ደስተኛ ነው፣ ግን ደግሞ ልቡ ያዘነ ነው። ለምን? በጣም ብዙ ስራ ይጠብቀዋል ቀጣይ ብያቸዋለሁ። ይሄ ምሳሌ እግዚአብሔር መንግስት ጋር አይገናኝም። እነዚህ ሰዎች የዳኑት ድጋሚ መስራት እድል የላቸውም። የሀዘን ላይፍ ነው የሚኖሩት።
ይሄ ልጅ ግን ቀጣይ ከሰራ ቢያሻሽል ማለፍ ይችላል። ግን ትንሽ እንድገባን ለማድረግ ብዬ የተጠቀምኩት ምሳሌ ነው። ይሄ ልጅ ተሸለመ ነው የሁላችንም ደስታ እንድናይ ነው። ይሄ ተሸልሞ የተደሰተውና ይሄ ደግሞ ያለፈው አልፏል፣ ግን በዋርኒንግ ነው ያለፈው። ብዙ ስራ ይጠብቀኛል ብሎ ልቡ የተጃ ይሄን ነው ካላመጣ ቀጣይ አትባራር አትማርም ትባላለህ የተባለ ስለሆነ፣ ስለዚህ በእግዚአብሔር መንግስት ውስጥ ስንቀርብ፣ በፍርዱ መርፊት ስንቀርብ ወርቅ ብርና የከበረ ድንጋይ የማይቃጠል ማለት ነው ምንነቱ ተፈትኖ በእሳት ተፈትኖ ያለፈና እነዚህ ደግሞ የተቃጠለባቸው ሰዎች ልዩነታቸው ይሄ ነው። ስለዚህ ቅዱሳን እግዚአብሔር ቤተሰቦች ሆይ ምን ይሁን ማን የተማረን ነው ያልተማረን አዋቂ አላዋቂ ሴት ወንድ ባለጠጋ ደሃ ከየትኛውም ብሔር ከየትኛውም አገር እንገኝ ጠቅላይ ሚኒስትር እንሁን ማንኛውም ባለስልጣን እኔ ማንኛውም የሰው ዘር በእግዚአብሔር ፊት በስራችን ወደ ፍርድ ወንበር ፊት እንመጣለን። ወደ ፍርድ ወንበር ፊት ወደ ብርሃን ነገሮቻችን ይመጣሉ። ፍርዱ ግን እሳት ነው። ፍርዱ ግን በእሳት ነው። ስራችን ግን የሚፈተነው በእሳት ነው። እዚህ አንዳንድ ሰነፎች አንዳንድ ሞኞች እንደምሉት እነሱ በእግዚአብሔር ፊት እንደፈለጉ ለመሆን ሲፈልጉ በቤተ ክርስቲያን ውስጥ ከነሱ በላይ አዋቂ፣ በሀገር ውስጥ ከነሱ በላይ አዋቂ፣ ከነሱ በላይ አስተማሪ የሌለ ሌሎች ደግሞ የተናቁ የማያውቁ እና እንደፈለጉ የእግዚአብሔርን ቃል የሚሸቃቅጡ ለራሳቸው ምቾት የሚሰብኩ ሞኞች ክርስቶስ የማይመጣ የመሰላቸው ሰዎች በእግዚአብሔር ቤት ለምድራዊ ኑሮ ምቾት ቃሉን እንደፈለጉ ተርጉሞ የሰበኩ ቢኖሩ እግዚአብሔር ያያል። እውነት እግዚአብሔር ያያል። እግዚአብሔር ዝም ያለው የማይመስሏቸው አይደለም፣ መስሏቸው ሊሆን ይችላል። ጌታ ግን ያያል፣ አይን አለው ያያል። ምድርን ሁሉ እግዚአብሔር ያያል፣ በመዳፉ ቀርጾ ይዟል። ስለዚህ ክርስቶስ ኢየሱስ ይመለከታል። እግዚአብሔር ልዑል ነው፣ ሉዓላዊ ነው፣ ዲሞክራቲክ ነው፣ ፍትሃዊ አምላክ ነው። ቃላቶቹ ከገለጹት ነው እንግዲህ እኛ ውስንን፣ ቃላቶቹ ውስን ናቸው የኛና፣ ግን ከገለጸው እግዚአብሔር ያያል። አንድ ቀን ክርስቶስ ኢየሱስ ሲመጣ ሁሉን ወደ ፍርድ ፊት ያመጣዋል። ያኔ ምንነታችን ዋጋችን በእግዚአብሔር ፊት አለ፣ ምን እንደምንሆን ከበል ያለ። ስለዚህ እነሱ ለራሳቸው አላማ የሰበኩ ወንጌል ቀድም መነሻ ላይ እንዳልኩ ኢቨን መላእክት እንኳን ቢሆኑ የተረገሙ ይሆኑ ብሏል። እነዚህ ሰዎች የተረገሙ ናቸው። ለምን? ቃሉን የሸቃቀጡ ለራሳቸው ምቾት የሚሰብኩ ሰዎች ናቸውና። ጌታ ኢየሱስ ክርስቶስ ሲመጣ እነዚህን ስርዓት ያስይዛቸዋል። ቃሉን እውነት ነው። እግዚአብሔር ልጅ ኢየሱስ ክርስቶስ የእውነት ይመጣል። ሲመጣ በፍርድ ፊት ሁሉን ያቀርባል። ወገኖች ሆይ አንድ ነገር ነግራችኋለሁ። በእግዚአብሔር ፊት ዴይሊ ላይፋችን ለክርስቶስ አደራ እየሰጠን ምንነታችን ወርቅ እንዲሆን እንጸልይ። ምንነታችን ለሽልማት እንጨው። ሽልማት እንዲሆን ዋጋችን ይከበር እንዲሆን በእግዚአብሔር ፊት እናስቀምጥ። ጌታ ኢየሱስ ክርስቶስ ሲመጣ በከበረ ክብር እንሸለማለን። የክብር አክሊልንም ደግሞ እናገኛለን እኛ ማለት። ስለዚህ እግዚአብሔር ይረዳናል። በእግዚአብሔር መንፈስ እላችኋለሁ ሁል ጊዜ በእግዚአብሔር ፊት በቃል በእውነት በፍጹም ማንነት ተመላለሱ። ጌታ ኢየሱስ ክርስቶስ ይመጣል። አሜን። ማራናታ። ሁል ጊዜ ይህንን በሉ። ደግሞ ራሳችንን እናዘጋጅ። ጌታ ኢየሱስ ክርስቶስ ስለሚመጣ ሚመጣ ቀን እንድህድነን። ስለዚህ ስራችን በእግዚአብሔር እሳት ይፈተናል። እና ጌታ ኢየሱስ ክርስቶስ ይባርካችሁ። አሁን መጀመሪያ ላይ እንዳልኳችሁ ያላችሁን ሀሳብ አስተያየት ጥያቄ በኮሜንት ማስቀመጥ ትችላላችሁ። ጌታ እግዚአብሔር ሁላችሁንም ይባርካችሁ፣ ከክፉ ይጠብቃችሁ፣ ሰላማችሁ የበዛ ይሁን። ሁልጊዜ ተባረኩልኝ። ከፍ ከፍ በሉ። እግዚአብሔር ይርዳችሁ። እወዳችኋለሁ።